የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው መረጃዎች ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በጋዛ ጦርነት ዙሪያና ሌሎችን አዳዲስ መረጃዎችን የምትሰሙ ይሆናል። በቅድሚያ ዋና ዋናዎቹ፣ የጋዛ ውጊያ በእስራኤልና በሐማስ ብርጌዶች መካከል ተጠናክሮ ቀጥሏል። በማዕከላዊ ጋዛ በተደረገ ውጊያ ሁለት የእስራኤል መከላከያ ወታደሮች ተገድለዋል፣ አንዱ በጠና ቆስለዋል። በማዕከላዊ ጋዛ ሰርጥ በተካሄደ ጦርነት ሁለት የእስራኤል ወታደሮች ሲገደሉ አንድ ወታደር ደግሞ ከባድ ጉዳት እንደደረሰበት የእስራኤል መከላከያ ሰራዊት አስታውቋል። ይህም የመከላከያ ሰራዊቱ በሐማስ ቡድን ላይ ባካሄደው ዘመቻ የተገደሉት የእስራኤል ወታደሮች ቁጥር 263 አድርሶታል። ሌላ የ223ኛ ክፍለ ጦር ወታደርም በጠና ቆስለዋል። ኔት ዛሪ ኮሪደር ተብሎ የሚጠራ አካባቢ ከታጣቂዎች ጋር በተደረጉ ውጊያ በደረሰ ፍንዳታ ምክንያት በእስራኤል ወታደሮች ጉዳት ደርሰዋል። ይህ በእንዲህ እንዳለ አሜሪካና ብሪታንያ በቀይ ባህር አፈግፍገዋል። የሁቲዎች ከፍተኛ ተከታታይ የሚሳይልና የድሮን ጥቃት ተከትሎ የጦር መርከቦቻቸውን ወደኋላ አንቀሳቅሰዋል። የየመን ታጣቂ ኃይሎች ብዙ መርከቦችን በሚሳይልና በድሮን መምታታቸውን በዛሬው ዕለት አስታውቀዋል። በዛሬው ዕለትም ከእስራኤል ጋር ግንኙነት ያላቸው ሁለት የአሜሪካ መርከቦች በሁቲዎች ኢላማ ተደርገው ተመተዋል። በሌላ በኩል የእስራኤል ተዋጊ ጀቶች በጋዛ ቦምብ ማዝነባቸውን ቀጥለዋል። በተኩስ አቁም ውይይት ወቅት በዛሬው ዕለት 34 ሰዎች በጋዛ በአየር ጥቃት ተገድለዋል። በእስራኤል የአየርና የሰው አልባ አውሮፕላን ጥቃት በኑሴራት የስደተኞች ካምፕ 3 ሰዎች እንዲሁም በጋዛ ከተማ 2 ሰዎች መሞታቸውን ተከትሎ በ24 ሰዓት በጋዛ የተገደሉትን ሰዎች ቁጥር ቢያንስ 34 አድርሶታል ሲል ዋፋ የዜና ወኪል ዘግበዋል። የእስራኤሎች ከሐማስ ጋር ግንኙነት አላቸው ተብለው የተጠረጠሩ የፍልስጤማውያን መኖሪያ ቤቶችንም ለማፍረስ አስፈራርተዋል። የእስራኤል ጦር የፍልስጤማውያን ታጣቂዎች ቤተሰቦች የሆኑትን ሰዎች በናብሉስ ከተማ በምስራቅ በተያዘ ዌስት ባንክ በሚገኘው አስካር የስደተኞች ካምፕ በቁጥጥር ስር እንዳዋሉም ተገልጸዋል። በዝርዝር ወደምንመለከታቸው መረጃዎች ስናልፍ የአይሲሲ የጦር ወንጀሎች አቃቢያነ ሕጎች የጋዛ ሆስፒታል ሰራተኞች ቃለ መጠይቅ አድርገዋል። የዓለም አቀፍ የወንጀለኞች ፍርድ ቤት አይሲሲ አቃቢያነ ሕጎች በጋዛ ከሁለቱ ትላልቅ ሆስፒታሎች ሰራተኞች ጋር ቃለ መጠይቅ እንዳደረጉ ሁለት ምንጮች ለሮይተርስ የዜና ወኪል ተናግረዋል። በሄግ የሚገኘው የዓለም አቀፍ ፍርድ ቤት አቃቢያነ ሕግ በጋዛ ከተማ የሚገኘውን የአልሺፋ ሆስፒታል እና በካን ዩኑስ የሚገኘው ናስር ሆስፒታል ሰራተኞችን ማነጋገራቸውን ሮይተርስ ዘግበዋል። በጋዛ ሰርጥ ሊፈጸሙ ስለሚችሉ ወንጀሎች አይሲሲ ምርመራ ማድረጉ ሲነገር የመጀመሪያው ነው ተብሏል። የአይሲሲ የአቃቢ ሕግ ጽህፈት ቤት የተጎጂዎችና ምስክሮችን ደህንነት ማረጋገጥ አስፈላጊ በመሆኑ አስተያየት መስጠት አልችልም ብለዋል። እስራኤል በጋዛ ሰርጥ የሚገኙ ሆስፒታሎችን ደጋግማ በመክበብ ጥቃት እንዳደረሰች ይታወቃል። የፍልስጤም ባለስልጣናት በቅርብ ቀናት ውስጥም በመቶዎች የሚቆጠሩ አስክሬኖች ከጅምላ መቃብሮች መገኘታቸውን ገልጸዋል። በናስርና በአልሺፋ ሆስፒታሎች 400 የሚጠጉ በናስርና በአልሺፋ ሆስፒታሎች 400 የሚደርስ አስክሬን ተገኝተዋል። ምርመራ እንዲደረግም ጥሪ እየቀረበ ይገኛል። በሌላ በኩል የአሜሪካው ፕሬዚደንት ጆ ባይደን የኳታርና የግብጽ መሪዎችን በጋዛ የተኩስ አቁም ድርድር ዙሪያ ማነጋገራቸው ተገልጸዋል። ግብጽ፣ ኳታርና አሜሪካ በእስራኤልና በሐማስ መካከል ያለውን ውይይት ሲመሩ ቆይተዋል። የዋይት ሀውስ መግለጫ እንዳለው መሪዎቹ አሁን በጠረጴዛ ላይ ያለው ስምምነት በጋዛ ፈጣንና ቀጣይነት ያለው የተኩስ አቁም እንዲያመጣ እና ታጋቾች ለማስፈታት እንዲቻል ተወያይተዋል። እንደ እንግሊዝ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ገለጻ ደግሞ እስራኤል ሐማስ ደጋግሞ እንደጠየቀው ቋሚ የተኩስ አቁም ስምምነት ማድረግ ሳይሆን ለ40 ቀናት የሚቆይ የውጊያ ማቆም የማድረግ ፍላጎት አላት። የሐማስ ልዑካን ቡድን ከግብጽ እና ከኳታር ተወካዮች ጋር ሰኞ ዕለት በካይሮ ተወያይተዋል። የልዑካን ቡድኑ በካይሮ ለቀረበው ሀሳብ በጽሑፍ ምላሽ ለመስጠት እየሰራ መሆኑን ለአጃንስ ፍራንስ ፕሬስ ገልጸዋል። ኤኤፍፒ ለሐማስ ቅርብ የሆነ ስሙ ያልተጠቀሰ ምንጭ በመጥቀስ ቡድኑ ለቀረበለት ሀሳብ በተሻለ ፍጥነት ምላሽ መስጠት ይፈልጋል ብለዋል። በሌላ መረጃ እስራኤልን ከራፋህ ወረራ መከላከል
የምትችለው አሜሪካ ብቻ እንጂ የዓለም አቀፍ ወንጀል ፍርድ ቤት አይደለም ሲሉ ወታደ ተንታኞች ተናግረዋል። ኢስራኤል ራፋን ከመውረር ለመከላከል አሜሪካ ያላትን አቋም በተመለከተ በለጠ ግልጽ መሆን አለባት ሲሉ የኢስራኤል ጋዜጣ ሃርቴዝ አምደኛ ጌዶን ሌቪ ለአልጀዚራ የውስጥ ታሪክ ተናግረዋል። ኔታንያሁ በሚያሳዝን ሁኔታ በራፋ የወረራ እቅድ የመቀጠል እድላቸው ከፍተኛ ነው ብለዋል። ይህንን የራፋ ወረራ ማስቆም የምትችለው አሜሪካ እንጂ ሌላ የትኛውም አካል አይደለም፣ የዓለም አቀፍ ፍርድ ቤትም ጭምር ብለዋል። የባይደን አስተዳደር ተገቢና አስተማማኝ ሰብአዊ እቅድ ከሌለ የራፋ ወረራን መደገፍ እንደማይችል ገልጸዋል። ሌቪ ከዓለም አቀፍ የወንጀለኞች ፍርድ ቤት አይሲሲ ሊመጣ የሚችለው ተጠያቂነት ኔታንያሁን ሊገታ እንደማይችል ቢገልጹም በጋዛ ውስጥ ላለ እውነታ ተጠያቂ ማድረግ በትክክል የዓለም አቀፍ ማህበረሰብ ሚና ነው ብለዋል። ዓለም ጋዛን ያያልና ጋዛን የሚያይ ሁሉ ግዴለሽ ሆኖ ሊቆይ አይችልም ብለዋል። ይህ በእንዲህ ያለ የኢስራኤል ሰው አልባ አውሮፕላን በጋዛ ከተማ 2 ሰዎችን ገድለዋል። በራሳ የተገደሉ ሰዎች ቁጥርም 34 ደርሰዋል። የኢስራኤል ወታደር ሰው አልባ አውሮፕላኖች በጋዛ ከተማ ቱፋ ሰፈር በሚገኝ ቤት ላይ በፈጸሙ ጥቃት የሁለት ሰዎች ሕይወት ሲያልፍ በርካቶች ቆስለዋል ሲል ዋፋ የዜና አገልግሎት ዘግበዋል። የኢስራኤል ጦር በጋዛ ሰርጥ ሰሜናዊ ክፍል በሚገኙ ሌሎች የከተማው አካባቢዎች ላይም የቦምብ ጥቃት ፈጽመዋል። በጋዛ ከተማ ባሌ የተፈጸመው የድሮን ጥቃት በፍልስጤም ግዛት ከሰዓታት በፊት ከደረሰው አሰቃቂ ጥቃት በኋላ ከፍተኛው ነው ተብሏል። በሌላ መረጃ አሜሪካና ብሪታንያ በቀይ ባህር አፈግፍገዋል። የሁቲዎች ከፍተኛ ተከታታይ የሚሳይልና የድሮን ጥቃት ተከትሎ የጦር መርከቦቻቸውን ወደኋላ አንቀሳቅሰዋል ተብሏል። የየመን ታጣቂ ኃይሎች ከጋዛ ጦርነት በኋላ ብዙ መርከቦችን በሚሳይልና በድሮን መምታታቸውን በዛሬው አስታውቀዋል። በዛሬው ዕለትም ከኢስራኤል ጋር ግንኙነት ያላቸው የአሜሪካ መርከቦችን ኢላማ ማድረጋቸውን ገልጸዋል። የየመን ጦር ኃይሎች በጋዛ ሰርጥ ከሚገኙ ፍልስጤማውያን ጋር በመሆን በሀገሪቱ መከላከያ ውስጥ በርካታ ስራዎችን አከናውነዋል። የኃይሉ ቃል አቀባይ ብርጋዴ ጄኔራል ያህያ ሳሬ ሰኞ ዕለት በቪዲዮ መግለጫ ላይ ከፍተኛ ጥቃት ቡድኑ መሰንዘሩን አስታውቀዋል። እንደ ሳሬ ገለጻ ዛሬም የሁቲ ኃይሎች በቀይ ባህር ውስጥ ባሉ የጠላት የጦር መርከቦች ላይ ወታደራዊ ዘመቻ ያካሄዱ ሲሆን ከእነዚህ መካከል 2 የአሜሪካ የጦር መርከቦች ይገኙበታል። በበርካታ ሰው አልባ አውሮፕላኖች ኢላማ ተደርገዋል ብለዋል። ኦፕሬሽኖቹ ዓላማቸውን አሳክተዋል በማለትም ተናግረዋል። የአሜሪካና የእንግሊዝ የጦር መርከቦች የሁቲ ጥቃቶችን ለማስቆም በመሞከር ላይ ናቸው ተብሏል። የኢስራኤል መንግስት ጦርነቱን ከጀመረ ከጥቅም 7 ጀምሮ የየመን ጦር ኃይሎች ብዙ አይነት ጥቃቶችን አድርሰዋል። በርካታ ሚሳይሎችንም አንድደዋል። 2 መርከቦችን በጥቃቱ የተነሳ ሰምጠዋል። የኢስራኤል ወታደር ጥቃት ተከትሎ በጋዛ ውስጥ ቢያንስ 34,488 ፍልስጤማውያን ሲገደሉ 77,643 ቆስለዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃ በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ፣ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረበው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።